አገርን መውደድ በተግባር ነው። በማህፀንና ጽንስ ህክምናን ስልጣኔን በማስፋት ከዛም ግን አልፎ የተለያዩ የህክምና ስፔሻሊቲን በማስፋት በጳውሎስ ውስጥ ብዙ ሰራ ነበር። ይሄንን የሐሳብ ጸንሶ መጥቶ መውለድ ራሱ ቀላል ነገር አይደለም። ማሳደግ ደግሞ የሁላችንም ስራ ነው። ለመደገፍ አይዞሽ ለማለት ይቻላል ለማለት እና እሱ ላይ ማጠፋው ጊዜ ለአንዳንድ ሰው ማባከን ይመስለዋል። መውለድ ልጅ ማሳደግ ከምናስበው ደረጃ አይከለክለንም አያስቀረንም የሚለውን ምታሳይ ጥሩ ምሳሌ ነች ብዬ አስባለሁ። አንድ ብር ግን ለአንዲት ሴት ከሰጠሽ 80% ኮሚኒቲዋ ማህበረሰቧ ላይ ነው የሚጠፋው።